ታላቁ የኢትዮጵያ ዳሴ ግድብ ከግንባታ ጀምሮ እስከ ዲፕሎማሲ ብዙ ውረዶችን አልፎ ሦስተኛው ዙር የውሃ ሙሌት ተጠናቆ ኢትዮጵያውያን የጓጉትን ብርሃን ማመንጨት ጀምሯል በዚህ ውጣውረድ በበዛበት የግድቡ ሂደት እውቀታቸውን ሳይሰስቱ በዲፕሎማሲው ረገድ አስተዋጽኦ ሲያደርጉ የቆዩት በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ና ዓለም አቀፍ ግንኙነት መምህርና ተመራማሪ ዶክተር ደመቅ አጪሶ ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር በነበራቸው ቆይታ የዘመናት የትውልድ ቁጭት የሆነው የህዳሴው ግድብ ከብዙ ውረድ በኋላ እዚህ ምዕራፍ ላይ መድረሱ ከፍተኛ ደስታ ይሰጣል ብለዋል ህዳሴ ግድብ እውን ሆኖ ከህዳሴ ግድብ የሚመነጨው መብራት ምን እንደሚመስል ራሱ በጉጉት የጠበቀበት ፕሮጀክት ስለሆነ እኛም ጊዜያችንን ጉልበታችንን እውቀታችንን ኢንቨስት እንዳደረገ ሰው እጅግ በጣም ደስተኛ የሆንበት ና ምናልባት በአንድ ወቅት ይሄ ነገር ይቻል ሆን እንደ በጅምር ይቀር የሆን እንዴ ብለን ነገር ወደ ድምዳሜ ወደ ፍጻሜ መምጣቱ በጣም አስገርም ለሚ ለሚወዱ ወዳጆች ብቻ ሳይሆን በጠላቶች ዘንድም በግብጽ ሚዲያ አንዳንዶችን ያለው ኢትዮጵያ ጠል የሆነ አመለካከት ያላቸው ሰዎች እጅ ወደ ላይ እንግዲህ እንግዲህ ኢትዮጵያውያን በራሳቸው አሳክተውታልና ና ኢትዮጵያውያን እንኳን ደስ ላቸው የሚል መልእክት ያስተላለፉበትና እጅግ በጣም የተደመሙበት ፕሮጀክት ሆኗል የህዳሴው ግድብ የኢትዮጵያውያን የአንድነትና የቆራጥነት እንዲሁም የአይበገሬነት ምልክት ነው ያሉት ዶክተር ደመቀ የግድቡ መጓተትና የውጭ ጫና ሳይበግራቸው ኢትዮጵያውያን በዓለም አቀፍ ደረጃ ግዙፍ የሆነውን ፕሮጀክት እውን ማድረግ ችለዋል ብለዋል ከጅምሩ ጀምሮ በህዳሴው ግድብ ላይ የተለያዩ ጫናዎችን ስታደርግ የነበረችው ግብጽ ዛሬም ድረስ ከግድቡ ጋር ተያይዞ የውሃ ደህንነት ብላ አስገዳጅ ስምምነት ለማድረግ የልማትን ጉዳይ የጸጥታ ጉዳይ በማድረግ በተደጋጋሚ ጊዜ ወደ ጸጥታው ምክር ቤት ወስደዋለች ታዲያ ግብጽ የውሃ ደህንነት ብላ ብታነሳም ነገሩ ወዲህ ነው ይላሉ ዶክተር ደመቀ የግድቡ መገንባት በቀጠናው ላይ የኢትዮጵያን ተሰሚነትና ተደራዳሪነት ስለሚጨምር ሰግታ እንጂ ግድቡ በግብጽ ላይ የውሃ እጥረት እንደማያስከትልና እንደማይጎዳት ግብጽ ራሷ ታውቃለች ነው ያሉት ጉዳዩ የውሃ ቮሊዩም አይደለም ግብጾች እውነቱን ለመናገር ውሃ ወተር ሴኪሪታይዜሽን የሚል አመለካከት አላቸው ይሄ ሃይድሮኤሌክትሪክ ፓወር ነው ማብራታ መንጭቶ ወንዙ የተፈጥሮ ፍሰት አቅጣጫውን ጠብቆ እንደሚሄድ ያውቁታል ችግሩ ግን ኢትዮጵያውያን አቅማቸው ሊጎለብት ይችላል የመደራደር አቅማቸውም ከዚህ በኋላ ከፍልል ይችላል በህዳሴ ግድብ ብቻም ላይ ይችላሉ የሚል ስጋት ስላላቸው ነው እንጂ ጉዳዩ መጀመሪያም የውሃ ጥያቄ የማነስ የመብዛት ጉዳይ ሆኖ አይመስለኝም ግን ግብጽ ፖለቲከኞች የህዳሴ ግድብ ሶስተኛ የውሃ ሙሌት ስልክ ና ሁለተኛው ተርባይን ኤሌክትሪክ ማመንጨት ሲጀምር በጣም ኢትዮጵያ ጠለ መለካከት ያላቸው የግብጽ የውሃ ፖለቲከኞች ያሉት ምንድን የኢትዮጵያ ምንድን ነው የግብጽ የውሃ ዲፕሎማሲ ሪሞት በኢትዮጵያውያን እጅ ገባ ነው ምለው እንግዲህ ይሄ የሚያመለክተው ከወተር ሴኩሪታይዜሽን የሚባለው ነገር ከጥንት ጀምሮ የያዙት ነገር ምን ያህል እንደተጠናወታቸው ና ኢትዮጵያውያን የመልማት ፍላጎትም እንደሌላቸው ጭምር ማሳያ ነው እንጂ ውሃው ይሄን ያህል እንደማይጎል ና ችግር እንደማይፈጥርባቸው በደንብ ያውቁታል ብዬ አስባለሁ ግብጽ ለአባይ ውሃ ምንም አስተዋጽኦ ሳታበረክት አብዛኛው ዜጎቿ የመብራት ተጠቃሚ ናቸው ያሉት ዶክተር ደመቀ ኢትዮጵያ ግን 92 በመቶ ወንዞቿ ወደ ውጭ እየፈሰሱ ከ60 በመቶ በላይ ዜጎቿ በጨለማ ውስጥ ናቸው ብለዋል ኢትዮጵያ የእዳሴውን ግድብም ሆነ ሌሎች የምተገብራቸው ፕሮጀክቶች ጥቅሙ ለኢትዮጵያ ብቻ ሳይሆን ግብፅን ጨምሮ ሌሎች ጎረቤት ሀገራትን ለመጥቀምና እኩል ተጠቃሚነትን ለማረጋገጥ ስትሰራ መቆየቷን ከጥንት እስከ ዛሬ ድረስ የኢትዮጵያ መሪዎች ይዘውት የመጡት አቋም መሆኑንም ገልጸዋል የህዳሴው ግድብ የተጓተተ ቢሆንም ኢትዮጵያ ብዙ የተማረችበትና መተባበርና አንድነት ካለ በርካታ ግዙፍ ፕሮጀክቶችን መስራት እንደሚቻል ጠላትም ወዳጅም ተረድቷል ሲሉ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህርና ተመራማሪ ዶክተር ደመቀ አጭሶ ገልጸዋል በቀጣይም ለመልካም ነገር መተባበርና በአንድነት መቆም ይገባልም ብለዋል ግብጾችም ምናልባት እጅግ በጣም ያፈሩበት በዲፕሎማሲ ኪሳራ የሚገጠማቸው ጊዜ አድርጌ ጭምር ነው የሚወስደው እና ለኢትዮጵያውያን ግን በጣም ትልቅ ትምህርት ነው አንዳንድ ጊዜ በኢኮኖሚ በጣም እንደሌሎች ሀገሮች ባታድግ እንኳን በአንድነት ማተባበር ከቻልክ ከታናሽ እስከ ታላቅ በአንድ ላይ በአንድ ለመልካም አላማ ተረባርበ ከቆምክ ግድቡን ብቻ ሳይሆን ከዚህ በኋላ እኔ የሚታየኝ የህዳሴ ግድብ የሚመሳስሉ ትላልቅ ፕሮጀክቶች በህዳሴ ግድብ ብቻ እና በቃልን የምል እምነት አይኖረኝም ወደዛ ማሰብ እንጀምራለን ስለዚህ ን ሀሳብ የሚረዱ ሰዎች ይህንን ቅዱስ አላማ ከኛ ጋር ሆነው ተሰልፈው መደገፍ ቀጠናውን የሚያስተሳስር ከትርምስ ከግጭት ቀጠናነት የሚያወጣ ፕሮጀክት አይነት ስለሆነ ሪጂናል ፓወር ኢንቴግሬሽን ሀብ ሆና ሀገር ኢትዮጵያ ናት ከዛ አንጻር መታየት ያለበት ስለሆነ አለም እንግዲህ ይህንን ትምህርት በሚገባ ተምሯል ብዬ አስባለሁ